ህጉ ላልጥፋል የለም። ስለ እውነት እምላችሁ በግል እንዳላረገው ፈልጌ እንጂ በግልጽ በማስረጃ ጭምር ማቅረብ የምፈልገው ፍርድ ቤቶች ላይ ወጣ ስንል አገር ኖሮ ህግ የሌለበት እስከሚመስለን ጭምር ዳኞች እኮ 500 ሺህ ብር ስጡን የሚሉበት ሀገር ነው ያለነው። 500 ሺህ ብር ስጡን፣ አቃቢ ህጎች 170 ሺህ ስጡን የሚሉበት። ስለዚህ ህጉ ስላላላ ነው ወንጀለኛና አሸባሪ የበዛው። ለምንድን ነው ሽሩ የምንለው? ያዘልንበት አንቀልባ አልቋል። አሁን ማለት ነው ማዘል አያስፈልገንም። ስለዚህ በዚህ ልክ ህግ ላይ መሰራት አለበት። ሌሊት ለመውጣትም አምሽቶ ከስራ ለመመለስ ቤቱ ለመግባትም ሰላም መሰረታዊ ነገሩ ነው። ግን ስጋት ላይ ነው ያለው ህዝቡ። ሌሊት ይወጣል ወይ? አሁን ሰቀቀን የለም ወይ? የከተማውን ዳራ አይታችሁታል ወይ? አሁን ምን አለ እንዳትሉ የገሌ ቤት የኔ ነው እስከሚሉ ድረስ ያሳደግናቸው ልጆች ጭምር ከሰውነት ወደ አውሬነት የተቀየሩበት ጊዜ አይደለም ወይ ያለው? ይህን ውጥረት መቼ ነው የምትፈቱት? ይህ ችግር እንዴት ነው የሚፈታላችሁ? ምንስ ነው የምናገዛችሁ? ህዝቡ ምንድን ነው የሚያገዛችሁ? ኑሮ እንደ እሳት እያንገበገበው ያለ ህዝብ እኔ የሸገር ዳቦ ከመወፈሩ በፊት ሰላሙ ቢረጋገጥለት፣ ዳቦ ለመግዛት አምሽቶ ለመግባት ቀድሞ ለመውጣት ሰላሙ ግዴታ ስለሆነ፣ ለህግ የበላይነት መረጋገጥም ወሳኙ ግልጽነት ያለው የአሰራር ስርዓት ማስፈን ነው። ማን ምን እያደረገ ነው የሚለውን በአግባቡ ለማየት ለመለየት የሚያስችል ሁኔታ ካልተፈጠረ አስቸጋሪ ነው የሚሆነው እና ለዚህም ነው የህዝቡ ተሳትፎ የህዝቡ ድርሻ ከፍተኛ የሚሆነው።